ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው ጤና ያስጥልኝ ተመስገን በየል የሰዓቱ ዜና ሆ የኢትዮጵያ የሱዳንና ግብፅ የሶስትዮሽ ብሔራዊ ቴክኒክ ኮሚቴ በታላቁ የኢትዮጵያ ዳስ ኤሌክትሪክ ኃይልማ ምንጫ ፕሮጀክት ላይ ለሚደረገው ጥናት አማካሪ ለመምረጥ ያካሄደ ውይት በስምምነት ተጠናቀቀ የሶስቱ ሀገራት የውሃ መስኖና ኤነርጂ ሚኒስትሮችም ናይል የትብብር ማዕከል እንዲሆን እንሰራለን ብለዋል ዝርዝሩን ፍትሃው ወቅ ወንድ ወሰን አዘጋጅቶታል ዓለም አቀፉ የባለሙያዎች ቡድን ሪፖርትን ተከትሎ በታላቁ የኢትዮጵያ ዳሴ ኤሌክትሪክ ኃይል ማመንጫ ፕሮጀክት ዙሪያ ለሚደረጉ የሃይድሮሎጂ ሲሙሌሽን ና የማኅበረ ኢኮኖሚያዊ ና አካባቢ ጥናቶች ባለሙያ የሚመርጠው የኢትዮጵያ ሱዳንና ግብፅ የሶስትዮሽ ብሔራዊ ቴክኒክ ኮሚቴ የመጀመሪያ ስብሰባውን በአዲስ አበባ አካሂዷል ኮሚቴውን በመሰየምና የኮሚቴውን የአሰራር መመሪያዎች በማርቀቅ ስራውን የጀመረው ብሔራዊ ኮሚቴ ሁለቱን ጥናቶች የሚያከናውን አማካሪ ለመምረጥ የሚያስችል ውይይትም አካሂዷል እናም 12 አባላት ያለው ብሔራዊ ኮሚቴ ስምምነት በደረሰባቸው ጉዳዮች ላይ የሦስቱ ሀገራት ሚኒስትሮች ስምምነት ተፈራርመዋል የግብፅ የውሃና የመስኖ ሚኒስትር ፕሮፌሰር ሆሳም ሞሐመድ ሞጋዚ ሂደቱ በተፋሰሱ ሀገራት አዲስ ምዕራፍ ይከፍታል ብለዋል ኦፍ ጉድ mutual understanding among ይህ በርግጥ በሶስቱ ሀገራት መካከል አዲስ የመተማመንና የትብብር ምራፍ የሚከፍት ውጤት ነው ከአንዳምት ተኩል በፊት አለም አቀፍ የባለሙያዎች ቡድን ያቀረበው ሪፖርት ቀጣይ ሂደትን አሁን ጀምረናል በዚህ አጋጣሚ የኢትዮጵያ መንግስት ከመልካም መስተንግዶ ባለፈ የውይይት እንዲካሄድ ላደረገው ጥረት ምስጋና አቀርባለሁ የግድቡን የግንባታ ሂደት ለመከታተል መቻላችንም መልካም ጉዳይ ነው በቀጣይ በስምምነቱ መሰረት ለመላው የናይል ህዝብ ብልጽግና መስራታችንን መቀጠል አለብን ለናይል ተፋሰስ ህዝቦች የጋራ ጥቅም ለመስራት ቁርጠኛ ነን ያሉት የሱዳን የውሃና የመስኖ ሚኒስትር አምባሳደር ሙታዝ ሙሳ የሀገራቱ ትብብር እንደሚጠናከር እምነታቸውን ገልጸዋል strong believer ሱዳን በፊትም ሆነ አሁን በትብብሩ ጠንካራ እምነት አላት ትብብር በጋራ ችግሮቻችን ፈተን ከ200 ሚሊዮን ለሚልቀው የሶስቱ ሀገራት ህዝብ ጥቅም የምንሰራበት ብቸኛው መንገድ ነው ስለዚህ በግልጽና በወንድማማችነት መስራት አለብን በቀጣይ የሚደረጉ ጥናቶች ስለ ግድቡ ተጨማሪ ግንዛቤ የሚሰጡን ይሆናሉ ስለዚህ ሱዳን በአፋጣኝ ሂደቱ እንዲቀጥል ቁርጠኛ ናት ለትብብርም ሁሌም ዝግጁ ነች የኢፌድሪ የውሃ መስኖና ኤነርጂ ሚኒስትር አቶ አለማየው ተገኑ የህዳሴ ግድብ ግንባታ ከተጀመረ አንስቶ ኢትዮጵያ የታችኛው ተፋሰስ ሀገራትን ስጋት ለማስወገድ እየሰራች ነው ብለዋል ናይል የትብብርና የመተማመን ማዕከል እንዲሆን መስራቷን ትቀጥላለችም ያሉት በሶስቱ ሀገራት መካከል መተማመን ለመፍጠር ኢትዮጵያ የወሰደችው እርምጃ በናይልም ሆነ በሌሎቹ ድንበር ተሻጋሪ ወንዞች ላይ ትብብርን ለመፍጠር እንደ ምሳሌ የሚቆጠር ነው ሶስቱ ሀገራትም አራት የሚኒስትሮች ስብሰባ በማድረግ የቴክኒክ ኮሚቴ አቋቁመዋል ይህ ብሔራዊ የቴክኒክ ኮሚቴ በይፋ መመስረቱና በቀጣይ ለሚደረጉት ሁለት ጥናቶች የሚሆኑ ሁኔታዎችን ማመቻቸት መጀመሩ መልካም ነው ኢትዮጵያ በሶስቱ ሀገራትም ሆነ በመላ የናይል ተፋሰስ ሀገራት መካከል መተማመንን ለመገንባት አሁንም ቁርጠኛ ነች የታላቁ የኢትዮጵያ አዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ የተመለከቱት ሶስቱ ሚኒስትሮች የኮሚቴው ቀጣይ ስብሰባ በመጪው ጥቅምት በግብጽ ካይሮ እንዲካሄድም ተስማምተዋል ይህ በእንዲህ እንዳለ ታላቁ የኢትዮጵያ ዳስ ኤሌክትሪክ ኃይል ማመንጫ ግድብ የሶስቱን ሀገራት የጋራ ትብብር ወደ ላቀ ደረጃ የሚያደርስ መሆኑን ግድቡን የጎበኙት የግብጽ ና የሱዳን ውሃ ሚኒስትሮች ገለጹ ሚኒስትሮቹ የግድቡ ግንባታ ስፍራው ድረስ በመሄድም መጎብኘታቸው ኢትዮጵያ ስትከተል የነበረውን የዲፕሎማሲ መንገድ ውጤታማነት እንደሚያሳይ በግብፅ የኢትዮጵያ አምባሳደር መሐሙድ ድሪር ተናግሯል ሄኖክ ተስፋዬ ዝርዝሩን አዘጋጅቷል የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ዜና ከተሰማ ጀምሮ የተለያዩ ሀገራት የተለያዩ አስተያየት ሲሰጡ ቆይተዋል በተለይም የግብፅ መንግስት ገና ከመነሻው ግንባታው እንዳይካሄድ ሲጥር እንደነበር ይታወሳል አሁን ግን ይህ የተቀየረ ይመስላል ግብፅን ባለሙያዎቿንና የመንግስት ኃላፊዎቿን ለድርድር ከኢትዮጵያና ከግብፅ እንዲሁም ከሌሎቹ የተፋሰሱ ሀገራት ጋር እንዲቀመጡ እያደረገች ነው በአዲስ አበባ ለሶስት ቀናት የሱዳን የግብፅና የኢትዮጵያ ባለሙያዎች ቀደም ሲል የዓለም አቀፉ የባለሙያዎች ቡድን ባቀረባቸው ሀሳቦች ዙሪያ እየተወያዩ ባሉበት ጎን ለጎን የሀገራቱ የውሃ ሚኒስትሮች ደግሞ በቤኒሻንጉል ጉባ በመገኘት የህዳሴውን ግድብ ግንባታ አጎኝተዋል የግብፅ የውሃና መስኖ ሚኒስትር ዶክተር ሆሳ ማግሀስ የኢትዮጵያ መንግስት የግብፅና የሱዳን መሪዎች ግድቡን እንዲጎበኙ ክፍት ማድረጉ በጉዳዩ ላይ ያለውን ግልጽነትና ለጋራ ተጠቃሚነት ያለውን አቋም ያሳያል ብለዋል መናገር የምፈልገው የግብፃውያን መልእክት ሀገራችን በኢትዮጵያ የሚካሄድን ማንኛውንም የልማት እንቅስቃሴ እንደማትቃወም ነው ኢትዮጵያም በታችን የተፋሰ ሀገራት ላይ ተጽዕኖ ስካልተፈጠረ ድረስ የኤሌክትሪክ ኃይል ማመንጨት ትችላለች ይህንን ደግሞ ከውሀና ኤነርጂ ሚኒስትሩ ጋር ንግግር ባደረግንበት ወቅት የጋራ ተጠቃሚነት መርህ ላይ የተመሰረተ ፕሮጀክት እንደሆነ ገልጸውልናል ሱዳን ቀደም ብላ የግድቡ ግንባታ ለአካባቢው ሀገራት ኢኮኖሚ እንዲሁም ትብብር በጎ አስተዋጽኦ እንደሚኖረው በመግለጽ ድጋፏን ስትሰጥ ቆይታለች በጉብኝቱ ላይ የተገኙት የሱዳን የውሃ ሀብትና የኤሌክትሪክ ሚኒስትር ሙታዝ ሙሳ አብደላ ዳግም ይህን የሱዳን አቋም በመግለጽ የግድቡ የኢንጂነሪንግ ጥራት እንዳስደስታቸው ገልጸዋል ሁላችንም የምናምነው ለሶስቱም ሀገራት አጠቃሚ ግድብ እንደሆነ ነው እያደረግን ያለው ጥናት ደግሞ ምናልባትም ተጽዕኖ ካለው የምናይ ነገር ግን እዚህ የፕሮጀክቱ ግንባታ ላይ የተገኝቻ ያየሁት ነገር በግንባታ ግባት በአጠቃላይ ስራው ካየኋቸው ምርጥ ፕሮጀክቶች አንዱ መሆኑን የተረዳሁት ቀደም ሲል ሲቀርቡ የነበሩ ምክንያታዊ ያልሆኑ ንትርኮችን ያስታወሱት በግብፅ የኢትዮጵያ አምባሳደር ማሙድ ድሪር በበኩላቸው ጉብኝቱ የኢትዮጵያን የዲፕሎማሲ ስኬት ያሳያል ብለዋል እዚህ መገኘታቸው ታሪካዊ ምዕራፍ ላይ ነን ማለት ነው ምክንያቱም በመወያየት በመቀራረብ እዚህ ደረጃ ላይ መድረሳችን ይህንን ምዕራፍ ትርጉም ይሰጠዋል ከአላስፈላጊ ሰጣ ገባዎች ወጥተን የኢትዮጵያ ዲፕሎማሲ ይሄ ምዕራፍ ላይ ጉዳዩ እንዲደርስ አድርጓል ጠቅላይ ሚኒስትር ኃይል ማርያም ደሳለኝ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለመሳተፍ ኒውዮርክ ገብተዋል በዚሁ በ69 ዘጠነኛው የመንግስታቱ ድርጅት ጉባኤ ንግግር ያደርጋሉ ተብሎም ይጠበቃል ትናንት ምሽት ኒውዮርክ የገቡት ጠቅላይ ሚኒስትር ኃይለማርያም ከመንግስታቱ ድርጅት ጉባኤ ጎን ለጎን በተለያዩ ዓለም አቀፍና አህጉር አቀፍ አጀንዳዎች ላይ በሚወያዩ መድረኮችም እየሳተፋሉ ጠቅላይ ሚኒስትር ኃይለማርያም በኒውዮርክ ቆይታቸው ከተለያዩ ሀገራት መሪዎችና ዓለም አቀፍ ድርጅት ኃላፊዎች ጋርም በሁለትዮሽ ግንኙነት ላይ የመከራሉ ስትል ከኒውዮርክ የዘገበችው ሪፖርተራችን ብርቱካን አረገወይናት ለግጭት ተጋላጭ አካባቢዎች ተዋቀሩ የሰላም አድረጃጀቶች ሰላምን በማስፈን ረገድ ጉልሚና እየተጫወቱ መሆኑን የፌዴራል ጉዳዮች ሚኒስትሩ ዶክተር ሽፈራው ማርያም ተናገሩ ኢትዮጵያ በአፍሪካ ሰላምን ለማስፈን እያደረገች ያለችው አስተዋጽኦ እውቅና የሚሰጠውና ተምሳሌት ሊሆን የሚችል ነው ሲሉም የተባበሩት መንግስታት የልማት ፕሮግራም የኢትዮጵያ ተወካይ አውጅን አውሲ ተናግረዋል የዓለም የሰላም ቀን በአዋሽ ከተማ ተከብሯል ዝርዝሩን ያዘጋጀው ተስፋዬ አባተ ነው ሰላማችን ለድገታችንና ለልማታችን በሚል መሪ ቃል ነው በአፋር ክልል ከተማ የተከበረው የዓለም የሰላም ቀን በአሉ የሰላም ንሴቶች ማጠናከር የሚያስችል ውይይት በማድረግ ነው የተከበረው በተለይ ግጦሽና የተለያዩ ጥቃቅም ምክንያቶችን መንስኤ በማድረግ በተጎራባች አካባቢዎች ይፈጠሩ የነበሩ ግጭቶች እየቀነሱ መጥተዋል በበአሉ ላይ የተገኙት ተጎራባቾቹ የአፋርና ኢትዮጵያ ሶማሌ ክልሎች እንዳረጋገጹት በክልላችንን ውስጥም ሆነ ከአጉራባች ክልሎቹ ጋራ ይከሰቱ የነበረውን አለም አግባባቶች በከፍተኛ መጠን መቀነስ በመቻላቸውን በማህበራዊና ኢኮኖሚያዊ ትስስሮች በመፈጠራቸው ህዝቡ ተጠቃሚ መሆን ጀምሯል ከአጎራባች ክልሎች አልፎ አልፎ የሚፈጠሩ አንዳንድ አለም አግባባቶች በውይይት እንዲፈቱ ከፍተኛ ጥረት በማድረግ አስተማማኝ ሰላም በመኖሩ የተጀመረውን ልማት በማፋጠን ህዳሴያችንን ለማሳካት በክልላችን የድርሻችንን ለመወጣት የሰላም ባህል ይበልጥ ለማጎልበት የበለጠ ተክተንም እንሰራለን የፌዴራል ጉዳዮች ሚኒስትሩ ዶክተር ሽፈራው እንደተናገሩት መንግስት በዋናነት በ አንድ የግጭት ተጋላጭ ወረዳዎች ትኩረት ሰጥቶ እየሰራ ነው ለዚህም የተለያዩ የህብረተሰብ ክፍሎችን ያካተቱ የሰላም ኮሚቴዎች ተቋቁመዋል በግጭት ተጋላጭ አካባቢዎች ያዋቀር ናቸው የሰላም አደረጃጀቶች ከማህበረሰቡ ጋር በመቀናጀት ግጭት በሚዘወተርባቸው አካባቢዎችም በእርግጥም የተሟላ ሰላም የሰፈነባቸው አካባቢዎች ከመሆን አልፈው የአጎራባች ህዝቦች የጋራ ተጠቃሚነትን ለማረጋገጥ በልማትና በመልካ መስተዳደር እንዲተሳሰሩ የማድረግ አቅጣጫዎችን ተከትለን እየሰራን እንገኛለን የተባበሩት መንግስታት የልማት ፕሮግራም የኢትዮጵያ ተወካይ ሚስተር ኦጅን ኦውስ በበኩላቸው ኢትዮጵያ የራሷን ሰላም ከማረጋገጥ አልፋ ለአለም ሰላም እየሰራች ያለች ሀገር ናት ብለዋል በተለይ ለአፍሪካ ሰላምና መረጋጋት ከፍተኛ ሚና እየተጫወተች መሆኑን የተናገሩት

ጎጂ ልማዳ ድርጊቶችን በመከላከል ሴቶችን በልማት በማሳተፍ ተጠቃሚነትን በማረጋገጥ ረገድ አመርቂ ውጤት መመዝገቡን የሴቶች ህፃናትና ወጣቶች ጉዳይ ሚኒስትሯ ወይዘሮ ዘነቡ ታደሰ ገለጹ ዘጠነኛው ሀገር አቀፍ የሴቶችና ህጻናት እንዲሁም ወጣቶች ጉባኤ ተጠናቋል ጉባኤን የተከታተለችው አልጋነሽ ተካናት ዝርዝር አላት የሴቶች ህፃናትና ወጣቶች ጉዳይ ሚኒስቴር በ 206 ዓ.ም ምረት ያቀዳቸው ቁልፍ ተግባራት የለውጥ ሰራዊት ግንባታን በማጠናከር የሴቶችና ወጣቶችን ተሳታፊነትና ተጠቃሚነት ማረጋገጥና የህፃናትን መብትና ደህንነት ማስከበር ነበሩ ሚኒስቴሩ ድሬዶ ባካሄደው ዘጠነኛው ሀገር አቀፍ የጋራ ጉባኤ ላይ እንደገለጸው በተጠናቀቀው በጀት ዓመት የሴቶችና ወጣቶችን ማህበራዊ ኢኮኖሚያዊና ፖለቲካዊ ተሳታፊነትና ተጠቃሚነት የሚያረጋግጡ ተግባራት ተከናውነዋል ሴቶችን በልማት ቡድን በማደራጀት የእናቶችና ህጻናትን ሞት መቀነ ነስ ተችሏል የህጻናትን የመጠነ ትምህርት ማቋረጥ መቀነስ መቻሉም እንዲሁ ሴቶች የግብርና ቴክኖሎጂዎችና ግብአቶች እንዲጠቀሙ በተደረገው ጥረትም ምርትና ምርታማነት ጨምሯል ነው የተባለው የሴቶች ህጻናትና ወጣቶች ጉዳይ ሚኒስትር ወይዘሮ ዘነቡ ታደሰ እንደተናገሩት የሴቶችን ማህበራዊ ትስስርና የኢኮኖሚ አቅምን በማጠናከር አመርቂ ስራ ተሰርቷል ጎጂ ልማዳዊ ድርጊቶችን በመከላከል ረገድም ሀገሪቱ ያከናወነቻቸው ተግባራት ለአለም ማሳያ ሆነዋል ብለዋል ጎጂ ልማዳዊ ድርጊት ላይ ካየን ከፍተኛ ኢትዮጵያ ከሳውት ሳውስ ኮኦፕሬሽን ዘሊዲንግ ካንትሪ መሪ አገር ተብላ ነው ይሄ የማንም ውጤት አይደለም የመላው ህብረተሰብና ሴቶች በተደራጅ አግባብ በመንቀሳቀሳቸው የመጣ ውጤት ነው በተጠናቀቀው በጀት አመት ሴቶችና ወጣቶች የስራ ዕድል እንዲያገኙ ተደርጓል ያሉት ሚኒስትሯ የወጣቶች ማዕከላትን በመገንባትና ወጣቶችን በበጎ ፈቃድ አገልግሎት እንዲሳተፉ በማድረግ በኩልም ውጤታማ ስራዎች መከናወናቸውን የገለጹት በትግራይ አማራና አዲስ አበባ ወጣቶችን በልማት ቡድን የማደራጀቱ ስራም አበረታች መሆኑን በመጠቆም የዘጠነኛው ሀገር አቀፍ የሴቶችና ህጻናት ወጣቶች ጉባኤ ተሳታፊዎች በበኩላቸው ከመድረኩ መልካም ተሞክሮችን ማግኘታቸውን ተናግረዋል ይህንን ነው የድህነት መቅረፍ ዘርፍ ጉዞ የትራንስፖርቴሽን ጉዞ እንዴት ነው ተቀናጅቶ መሄድ ያለበት እንዴት ሄደናል ምንድነው የቀረን የቀረን እንዴት ነው ማሳካት የምንችለው የሚለው ነገር በዝርዝር የተገመገበት ያፈጻጽም መሻሻሎች አሉ እንደገናም የመጀመሪያውን ጂቲፒያችን ጨርሰን ለመጨረስ የመጨረሻውን አመት ይዘን የተለጠጡ ግቦችን ይዘን የምንሄድበት ሁኔታ የሚፈጥር ግንዛቤ ነው የሰጠን በዚህ አመትም ልክ እንደ አመታት ወጣቶቹ በተለያዩ የልማት መስኮች እየተሳተፉ ያሉበት ሁኔታ ና የመጠቀም እድገቱን ያረጋገጥንበት ነው ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው የሰዓቱን ዜና በዙ ፈጸምን ተመስገን በየነነኝ ጤና